ክልል ለውጭ መገናኛ ብዙሃን የሚዘግብ አንድ ጋዜጠኛን ጨምሮ በአስተርጓሚነት ሲያገለግሉ የነበሩ አራት ሰዎች በመንግስት የጸጥታ ኃይሎች በቁጥጥር ስር መዋላቸውን ቤተሰቦቻቸውና የሥራ አጋሮቻቸው አስታወቁም። በቁጥጥር ስር ያሉ ሰዎች ማስረጃ ስለተገኘባቸው በምርመራ ሂደት ላይ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ዋና ሥራ አስፈጻሚ ሙሉ ነጋ ተናግረዋል። በናይጄሪያ በታጣቂዎች ታግተው ከነበሩ ሴት ተማሪዎች ውስጥ 279 መለቀቃቸውን የአካባቢው ባለስልጣናት አስታወቁም። ባለስልጣናቱ እንዳሉት ባለፈው አርብ ጀጌምቤ በተሰኘች ከተማ በሚገኝ የመንግስት መለስተኛ ሁለተኛ ደረጃ ትምህርት ቤት ውስጥ ይማሩ የነበሩና ታግተው ከተወሰዱ 317 ሴት ተማሪዎች ውስጥ ነው ቁጥራቸው በዛ የሚለው የተለቀቁት። የጀርመኗ መራሒተ መንግስት አንጌላ ሜርክል ከቀጣዩ ሳምንት ጀምሮ በቤተሰቦች መካከል በኮቪድ ምክንያት ተጥሎ የቆየው ማህበራዊ መራራቅ ለማላላት ፍላጎት እንዳላቸው ዛሬ አስታወቁም። በሁለት ቤተሰቦች መካከል አንዳንድ ሰዎች ብቻ መገናኘት የሚፈቅደውና ከአንድ ወር በፊት ተጥሎ የነበረው ገደብ ከመጪው ሰኞ ጀምሮ ሊላላ ይችላል ተብሏል። ዜናውን በዝርዝር 125ኛው የአድዋ ድል በዓል በአዲስ አበባና በተለያዩ ከተሞች በድምቀት ተከብሯል። በዓሉም በአዲስ አበባ ከተማ ሚኒሊክ አደባባይና በመስቀል አደባባይ በተለይ ድምቀት አግኝቷል። በዳግማዊ ሚኒሊክ አደባባይ በነበረው ስነ ስርዓት ላይ ፕሬዝዳንት ሳህለወርቅ ዘውዴ የአበባ ጉንጉን አኖረዋል። ፕሬዝዳንቷ በዚሁ ጊዜ ባደረጉት ንግግር ኢትዮጵያውያን የነበራቸው አንድነትና መተሳሰብ ጽናትና አይበገሬነት ከሁሉም በላይ ደግሞ ለኢትዮጵያ የነበራቸው ፍቅርና ታማኝነት ነው ብለዋል። በስነ ስርዓቱ በርካታ የአዲስ አበባ ከተማ ነዋሪዎች ድሉንና አርበኞቹን የሚዘክሩ የተለያዩ አልባሳት ለብሰው ጦርና ጋሻ እንዲሁም ጎራዴ ይዘው ታይተዋል። በተመሳሳይ በመስቀል አደባባይ በነበረው ደማቅ ስነ ስርዓት ከአዲስ አበባ ከተማ ዙሪያ የመጡ በርካታ ፈረሰኞች ታድመውበታል። በዓሉም በተመሳሳይ በባህር ዳር ከተማ በድምቀት ተከብሯል። በተያያዘ ከሳምንት በፊት የአድዋ የሰላም ተጓዦች በሚል መጠሪያ ከ1000 ኪሎ ሜትር በላይ ወደ አድዋ ተራሮች ጉዞ ጀምሮ የነበሩ ተጓዦች 600 ኪሎ ሜትሮችን ብቻ እንደተጓዙ ወደ አዲስ አበባ ለመመለስ መገደዳቸውን የጉዞ አስተባባሪ ያሬድ ሹመቴ ተናግሯል። ቡድኑ ወደ አዲስ አበባ ተመልሶ ዛሬ ጠዋት ሚኒሊክ አደባባይ በነበረው የበዓል አከባበር ስነ ስርዓት ላይ ታዳሚ መሆኑ ታውቋል። አድማጮች፣ በዓሉን የተመለከቱ ዘገባዎች በመጽሔት ዝግጅታችን በስፋት ይተነተናሉ። በትግራይ ክልል ለውጭ መገናኛ ብዙሃን የሚዘግብ አንድ ጋዜጠኛን ጨምሮ በአስተርጓሚነት ሲያገለግሉ የነበሩ አራት ሰዎች በመንግስት የጸጥታ ኃይሎች በቁጥጥር ስር መዋላቸውን ቤተሰቦቻቸውና የሥራ አጋሮቻቸው አስታወቁም። በቁጥጥር ስር የዋሉ ሰዎች ማስረጃ ስለተገኘባቸው በምርመራ ሂደት ላይ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ዋና ሥራ አስፈጻሚ ሙሉ ነጋ ተናግረዋል። ነገር ግን በቁጥጥር ስር የዋሉበትን እና ስለ ምርመራው ሂደት አቶ ሙሉ በዝርዝር ያሉት ነገር እንደሌለ የፈረንሳይ ዜና ምንጭ ዘግቧል። ፍጹም ብርሃኔና አሉላ ካሉ የተባሉ ለፈረንሳይ ዜና ምንጭ ኤኤፍፒ እና ለፋይናንሽያል ታይምስ በአስተርጓሚነት ሲያገለግሉ የነበረው ባለፈው ቅዳሜ በቁጥጥር ስር መዋላቸውን ቤተሰቦቻቸው ተናግረዋል። ጋዜጠኛ ታምራት የማነ በተመሳሳይ መቀሌ ውስጥ በቁጥጥር ስር መዋሉ የተገለጸ ሲሆን ጋዜጠኛው ለየትኛው የዜና ወኪል ሲዘግብ እንደነበር የዜና ምንጩ ያለው ነገር የለም። ሌላው የቢቢሲ የመቀሌ ዘጋቢ ግርማይ ገብሩ ትናንት ሰኞ መቀሌ ውስጥ በወታደሮች በቁጥጥር ስር መዋሉ ተነግሯል። በተያያዘም በቅርቡ በትግራይ ክልል ገብቶ እንዲዘግቡ መንግስት ፍቃድ የሰጣቸው የፈረንሳይ ዜና ምንጭ ኤኤፍፒ፣ ቢቢሲ እና ፋይናንሽያል ታይምስን ጨምሮ 7 የውጭ መገናኛ ብዙሃን የአገር ውስጥ የዘገባ ደረጃዎችን አሟልተው ካልዘገቡ የእርምት እርምጃ እንዲወስዱ አስቀድሞ ማስጠንቀቂያ እንደደረሳቸው ዘገባው አክሏል። በማረሚያ ቤት ከ30 ቀናት በላይ በረሃብ አድማ ላይ እንዳሉ የተነገረላቸው እነ ጃዋር መሐመድ ዛሬ ወደ ላንድ ማርክ ወደ ተባለ የግል ሆስፒታል ተወሰዱም። በፍርድ ቤት በቀጠሮ ሂደት ላይ የሚገኙት ተከሳሾቹ ወደ ሆስፒታሉ የተወሰዱት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በይግባኝ የቀረበለትን የተከሳሾችን በግል ሆስፒታል የመታከም ጥያቄ በመቀበሉ ነው ተብሏል። የፌዴራሉ ከፍተኛ ፍርድ ቤት በእነ አቶ ጃዋር መሐመድ፣ በቀለ ገርባና አምዛ ዳነ የክስ መዝገብ የተካተቱም የ24 ሰዎችን የእምነት ክህደት ቃል ለመቀበል ቀጠሮ ይዞ የነበረ ቢሆንም ከተከሳሾች በቀረበለት ጥያቄ መሰረት ሂደቱ በትናንትናው ዕለት ለሌላ ጊዜ ተላልፏል።
የተከሳሾቹ ጠበቆች በመክንያትነት ያቀረቡት ደግሞ በርሃብ አድማ ላይ በመሆናቸውና ይህን ማድረግ እንደማይችሉ በማሳወቃቸው እንደሆነ ከተከሳሾቹ ጠበቆች አንዱ ከድር ቡሎ ለዶች ቨለ ተናግረዋል። አቶ ከድር አያይዘውም የፌደራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከተከሳሾች ጠበቆች የቀረበለትን ይግባኝ ከተመለከተ በኋላ ወደ ግል ሆስፒታል ተወስዶ እንዲታከሙ ትናንት ውሳኔ በሰጠው መሰረት ዛሬ ወደ ግል ሆስፒታል ተወስደዋል ብለዋል። በትናንትና ማታ በሰጠው ውሳኔ በከፍተኛ ፍርድ ቤት በሰጠው ውሳኔ መሰረት በላንድማርክ እንዲታከሙ ነው የታዘዘው። በዛ መሰረት ዛሬ ላንድማርክ ገብቶ ክትትላቸውን ቀጥሏል። በአሁኑ ሰዓት የአይሲዩንም ኢንቴንሲቭ ኬር ዩኒት ገብቷል። በሌላ በኩል ከዚህ ጋር በተያያዘ የራብ አድማውን በተመለከተ ጥያቄ አቅርቤላቸው ነበር። የራብ አድማውን እንደሚቀጥሉና ይሄ ለምርመራ ያህል የገቡ ያህል መሆኑን የገለጹልኝ የላንድማርክ ሆስፒታል ተከሳሾችን ከተቀበለ በኋላ በመንግስት የጸጥታ ኃይሎች ጥብቅ ቁጥጥር ሲደረግበት እንደዋለም ለማወቅ ተችሏል። በናይጄሪያ በታጣቂዎች ታግተው ከነበሩ ሴት ተማሪዎች ውስጥ 279 መለቀቃቸውን የአካባቢው ባለስልጣናት አስታወቁ። ባለስልጣናቱ እንዳሉት ባለፈው አርብ ጄጌምቤ በተሰኘች ከተማ በሚገኝ የመንግስት መለስተኛ ሁለተኛ ደረጃ ትምህርት ቤት ውስጥ ይማሩ የነበሩና ታግተው ከተወሰዱ 317 ሴት ተማሪዎች ውስጥ ነው ቁጥራቸው። በዳግማዊ አጼ ምኒልክ አደባባይ ላይ በተከበረው በዓል ላይ የጦርነቱ መሪዎችና የጦር መኮንኖች ምስሎች ያረፉባቸው ቲሸርቶች ተለብሰው ህጻናት፣ ወጣት ሴትና ወንዶች፣ አባትና እናት አርበኞች፣ ፈረሰኞች እንዲሁም አርቲስቶች በተገኙበት በልዩ ሁኔታ በድምቀት ተከብሯል። ረፋዱ ላይ ደግሞ የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የዳግማዊ አጼ ምኒልክ ሐውልት ስር የአበባ ጉንጉን አስቀምጠዋል። የመከላከያና የፌዴራል ፖሊስ የማርቺንግ ቡድን አባላትም እጀባ እንደዚሁም ትርኢትና ጣዕመ ዜማዎችን አቅርበዋል። በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ መንግስት 4.6 ቢሊዮን ብር ወጪ ያደረገበት ያለው ያሉት የአድዋ የጋራ ድል መዘከሪያ ማዕከል ግንባታ መንግስት ለበዓሉ የሰጠውን ትኩረት ማሳያ ተደርጎ ሊወሰድ ይገባል ብለዋል። የጋራ ጠላታችን የሆነውን ጥላቻ፣ ቂም፣ በቀል፣ መናናቅ፣ ጣት መጠቋቆም፣ መጠላለፍ፣ መከፋፈልን፣ የእልህ ፖለቲካ ቁማርን፣ የጠቅላይነትና አግላይነት አስተሳሰብን፣ አልዋልታውን ትተን የመፍትሄው አካል በመሆን ይህንን የተግዳሮት የበዛበትን ጊዜ በጋራ ለማለፍ ከዳር እስከ ዳር እጅ ለእጅ ተያይዘን በአንድነት መቆም ይኖርብናል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው አድዋ ከአገር በላይ ማንም ያለመኖሩ ማሳያ መሆኑን ጠቅሰዋል። የአድዋ ጀግኖች አገርን ከማዳን ያስቀደሙት አንድም ግላዊም ሆነ የቡድን ፍላጎት አልነበራቸውም። የእያንዳንዱ ፍላጎት ከአገር በታች መሆኑን በሚገባ ተረድተው ስለነበር አገራቸውን ከጠላት ለመታደግ በቅተዋል። እናም የዛሬ ትውልድ አገር ከምንም በላይ መሆኗን መገንዘብ አለብን። ከአድዋ ጀግኖች መተማመንንም ተምረናል። ጀግኖቻችን የአገር ፍቅርን፣ የባልንጀራን ፍቅርን በተግባር አሳይተውናል። የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ የአድዋ ድል የተገፉ የዓለም ሕዝቦች ድል መሆኑ ታምኖበት በህብረት ለመቆም አስፈላጊ የሆነበት ጊዜ ነው ሲሉም ተናግረዋል። የአድዋ ድል ምንጊዜም ሁልጊዜም አዲስ ነው። የድሉ መንፈስ ለማናቸውም የሰው ልጆች የህይወት መመሪያ ሆኖ እስከ ዘላለሙ ሊዘልቅ እንደሚችል ምንም ጥርጥር የለኝም። የአድዋ ድል መንፈስ ዛሬ ከመቼውም ጊዜ በላይ በሚያስፈልገን ወቅት ላይ እንገኛለን። የአድዋ መንፈስን እስከተላበስን ድረስ በየጊዜው የሚያጋጥሙንን ችግሮች ለመፍታት የሚሳነን አይሆንም። የአድዋ ድል ምስጢሩ ኢትዮጵያውያን የነበራቸው አንድነትና መተሳሰብ፣ ጽናትና አይበገሬነት፣ ከሁሉም በላይ ደግሞ ለኢትዮጵያ የነበራቸው ፍቅርና ታማኝነት ነው። ይህንን ዘላለማዊ ማድረግ ይኖርብናል። ኢትዮጵያ ከግለሰብ፣ ከቡድን፣ ከፖለቲካ ፓርቲ ወዘተ በላይ መሆኗል። ማንም ይሁን ምንም አይነት ነገር ከኢትዮጵያ በታች መሆኑን አምነን ለሀገራችን ሰላምና ልማት
በጋራ መቆም ይኖርብናል። 125ኛው የአድዋ ድል በዓል በዚሁ በአዲስ አበባ በመስቀል አደባባይም ተከብሯል። በከተማዋ ሁለት ቦታ ላይ በተመሳሳይ ጊዜ ከፍ ባለ ሁኔታ ሲከበር ይህ የመጀመሪያ ሆኗል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። የኢትዮጵያ የፌደራልና የክልል ባለስልጣናት በየአደባባዩ የፍቅር የመተሳሰብ የመደጋገፍና የአንድነትን አስፈላጊነት የተናገሩበት 125ኛውን የአድዋ ድል በዓል ርዕሰ ከተማ አዲስ አበባ ውስጥ እንኳን በአንድነት አላከበሩትም። ከቀዳሚው ዘገባችን እንደተከታተላችሁት ብሔራዊ በዓል አዲስ አበባ አጼ ምኒልክ መታሰቢያ አደባባይ ሲከበር፣ የኦሮሚያ መስተዳደር ደግሞ በዓሉን እዚያው አዲስ አበባ ውስጥ መስቀል አደባባይ ነው ያከበረው። የኦሮሚያ ርዕሰ መስተዳደር ሽመልስ አብዲሳ በበዓሉ ላይ ለታደመው በብዙ ሺህ ለሚቆጠር ሕዝብ ባደረጉት ንግግር ኢትዮጵያ አስቸጋሪ ጊዜ ላይ እንደምትገኝ ጠቁመው፣ ይሁንና አሁንም ጀግና ትውልድ ስላላት አትፈርስም ብለዋል። ታሪክም በሽለላና በፌስቡክ ጨዋታ አይሰራም እንደ ርዕሰ መስተዳድሩ። ስዩም ጌቶም ዝርዝር ዘገባ ልኮልናል። የአፍሪካውያን የነጻነት ቃጭል የሚባልለት የአድዋ ድል በኦሮሚያ ክልል አዲስ አበባ ከተማ መስቀል አደባባይ በተለያዩ ትርኢቶችና ስነስርዓቶች ሲከበር፣ ድሉን የሚያስታውሱ በዚያው ጦርነት በጀግነት የተፋለሙ ኢትዮጵያውያንን በማንሳት ነው። በክልሉ ከተለያዩ አካባቢዎች የመጡ በመቶ ሺዎች የሚቆጠሩ ታዳሚያን በዚህ ስነ ስርዓት ላይ ተገኝተዋል። ቁጥራቸው በዛ ፍረሰኞችም የተለያዩ ትርኢቶችን በማሳየት በዓሉን አድምቀውታል። በእለቱም በክብር እንግድነት ተገኝተው ንግግር ያደረጉት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ አድዋ ለአመታት በሚገባው ደረጃ ሳይወሳ ኖሯል ነው ያሉት። ወጎጣት ባግደመደር በንካነቸሰት ሴናኩን አታሜ አከሴና ከኛንታኔ ባለፉት 120 ዓመታት ይህ ታሪክ ተሰርቆ ታሪካችን እንዳልሆነ ሲነገር ቆይቷል። በተለይም አርቲስት አጫሉ ከሌሎች አርቲስቶች ጋር በሰሩት ስራ ሁላችንንም በማነሳሳት ታሪኩንም በማስታወስ ይህን አዲስ ምዕራፍ ጀምረናል። ይህን ታሪክ በማንሳታችን የሚያኮርፉ አሉ። ኦሮሞ ካልን ያኮርፋሉ። ኢትዮጵያም ካልን እንደዚያው። ፍላጎታቸው ምን እንደሆነ አልገባንም። ኢትዮጵያም ኦሮሚያም ያው የኛው ነው። በመሆኑም ተባብረን ሀገራችንን ቀና ማድረግ ይኖርብናል። ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ኢትዮጵያ ዛሬም የተጋረጡባት በርካታ ፈተናዎች መኖሩን በማመልከት አብሮነትን በማስቀጠል ኢትዮጵያን መታደግ የሚቻለው በስራ ብቻ ነው ሲሉም ሐሳባቸውን አክለዋል። ኢትዮጵያውማን ኑፍ ከበጅ ኢትዮጵያውማን ኑፍ እንዲፈነው። ኢትዮጵያዊነት ለኛ ክብራችን ነው። ድል ነጻነትና ክብር በኢትዮጵያዊነት ስር ነው ማጎናጸፍ የሚቻለው። ኢትዮጵያ ተፈርሳለች የሚሉ አሉ። አሁንም የቀጠለው ጀግና ትውልድ እያለን ኢትዮጵያ ሀገራችን እንዴት ተፈርሳለች? ይህን ያሹ ለመከሩ ይችላሉ። ታሪክ በሽለላና በፌስቡክ ጫዋታ አይሰራም፣ በተግባር ነው እንጂ። እኛ ያበረከትነውን አስተዋጽኦ እንኳን መናገር ተሳነን። በውሸት በኢትዮጵያ ስም የሚነግዱትን እያለፍን ኢትዮጵያዊነትን ከፍ እናደርጋለን። ከተለያዩ አካባቢዎች መጥቶ በመታሰቢያ በዓሉ ላይ የተሳተፉ ታዳሚያንም አድዋን ከህብረት ከሀገር አንድነት ጋር አመሳስለው አስተያየታቸውን አጋርተውናል። ስሜ ግርማ ዲንሳ ነው የሚባለው። የመጣሁት በምዕራብ ሸዋ ዞን ጀልዶ ወረዳ ነው። የዓለም ጥቁር ህዝቦች ተምሳሌት ናት አድዋ። አድዋ ባይኖር ኖሮ የጥቁር ህዝቦች ህይወትም ላይኖር ይችል ነበረ። ነጭ ብቻ ሊኖር እንደሚችል ጥቁሮች ዘላለም ባህርነት ሆኖ ስሜ ቁፈጉብ ይባላል። የመጣሁት ከምዕራብ አርሲ ነኝ። 125 ዓመት እሱን ለማክበር ነው ወደዚህ የመጣሁት። የኢትዮጵያ ህዝብ ከዳር እስከ ዳር ተነስቶ በጎሳ ሳይለያዩ በሃይማኖት ሳይለያዩ በአንድነት ነጮቹን ድል አድርገን ጥቁሩ ህዝብ ነጻነት የወጣበት ዕለት ነው። ነጭ ልብስ ለብሰን በዓሉን እንደምናከብረው ሁሉ አይምራችን ነጭ መሆን ነው ያለበት። በስነ ስርዓቱ አንጋፋና ወጣት አርቲስቶች ስራዎቻቸውንና አድዋን የሚዘክሩ ሙዚቃዎችን አቅርበውበታል። ለዶቼ ቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። 125ኛው የአድዋ ድል መታሰቢያ በዓል በአማራ መስተዳድር ባህር ዳር ውስጥም በደማቅ ስርዓት ተከብሯል። የባህር ዳር ወኪላችን ዓለም ነው መኮንን እንደዘገበው እንደ አዲስ አበባው ሁሉ በባህር ዳሩ በዓለም ላይ
ወጣቶች አባታ አርበኞችና የአማራ ክልል ባለስልጣናት ተገኝተዋል። የአባታ አርበኞችና የክልሉ ባለስልጣናት በየተራ ንግግር አድርገዋል። ከተናጋሪዎቹ አንዱ የአማራ ክልል አባታ አርበኞች ማህበር ሊቀመንበር አቶ ዳኝነት አያሌው የተማረው ክፍል ከዘር ፖለቲካና ሀገር ከመበጥበጥ እንዲታቀብ አደራ ብለዋል። ዝርዝሩን እንሆ። በስነ ስርዓቱ ላይ ካገኘናቸው ወጣቶች መካከል ዋሴ ብርሃኑ እንዳለው ወጣቱ ጀግንነትን መማር ማሳወቅና የአባቶችን አርበኝነት ማስተዋወስ አለበት። ወጣቱ መማር ያለበት ከአድዋ ጀግንነትን እንቢተኝነት ነው። እንቢተኝነትን ለጠላት እንጂ ለእናት አባቱ አይደለም። እንቢተኝነትን ማሳየት ለጠላት ግን እንዲልንል ይገባል ነው። ከአሜሪካ እንደመጣ የሚናገረው ወጣት ዘላለም አያሌው በበኩሉ በስነ ስርዓቱ ላይ መገኘቱ ልዩ ስሜትን እጅግ በጣም ደስ ብሎኛል። ያየሁት ነገር ሁሉ ደስ ይላል። ይሄ ነው በቃ ማንነታችን። ተፋቅሮ ተሳስቦ ሁሉም ኢትዮጵያዊ በአንድነት ማክበር ያለበት ባህል ነውና እነን ለመናገር እጅግ በጣም በማንነቴ ኮርቻለሁ። ደስ ብሎኛል። ዘላለም ተተኪው ትውልድ ያለበትን ኃላፊነትም ተናግሯል። በአጠቃላይ በአንድነት በኩራት የምንመካበት ታሪካችን ነውና ወጣቱ ለለው መፈልገው ነገር ቢኖር ይሄንኑ ያባቱን አደራ የኢትዮጵያነትን ኩራት ይዞ መቀጠል አለበት ብዬ ነው ማስበውና ይሄ ነው ማንነታችን። ከኛ አልፎ ለጥቁር የበቃ ድል ነውና እሱ ኩራታችን ነው። የአማራ ክልል የጀግኖች አባታ አርበኞች ሊቀመንበር አቶ ዳኝነት አያሌው እንደገለጹት በርካታ የጦር መሪዎች የያካባቢያቸውን ጦር በመምራት ወራሪውን የኢጣሊያ ጦር ድባቅ መተውታል። ከድሉ በኋላ ኢትዮጵያ በዓለም ተገቢውን ቦታና ክብር አግኝታለች ብለዋል። ከአድዋ ድል ማግስት ኢትዮጵያ የዓለም አቀፍ ዝናና ከበሬታን አገኘች። በጀግኖች ልጆቿ አይበገሪነት ዳር ድንበሯን መጠበቅና ነፃነቷን ማስከበር የቻለችና የምትችል የኩሩ ህዝቦች ሀገር መሆኗን ለዓለም አስመሰከረች። አድዋ በዓለም ላይ ነጭ ሰራዊት በጥቁር ሰራዊት ለመጀመሪያ ጊዜ በታሪክ ድል የተመታበት የታሪክ ቦታ ነው። ዘርን መሰረት ያደረገ የፖለቲካ አደረጃጀትና ተማርን የሚሉ ወገኖች አሁን ለሀገሪቱ ህልውና ፈተና መሆናቸውን አመልክተው ወጣቱ ይህን ሊዋጋ እንደሚገባም አስረድተዋል። ዘርን መሰረት ያደረገ የፖለቲካ አደረጃጀት ወገንን ከወገን የሚለያይና አገርን የሚያፈርስ እኩይ አስተሳሰብ ነው። ስለሆነም ወጣቱ አጥብቆ ሊዋጋው ይገባል። ዘመናዊ ትምህርት ያልነበራቸው አባቶቻችንና እናቶቻችን ልጆቻቸውን አስተምረው ለደረጃ አብቅተው ዳር ድንበሯ የተከበረች ሉዓላዊት እናት ሀገርን አስረክበው በክብር አለፉ። ተማርን የሚሉ ጥቂት ወገኖች ከጀግኖች አርበኞች የተረከቧትን ሀገር ሊያጠፋት ሲሯሯጡ ይስተዋላል። የአሁኑ ወጣት ዲሞክራሲን ለማስፈን ከሚታገሉ የለውጥ ኃይሎች ጋር በጋራ መስራት እንደሚኖርበትም አቶ ዳኝነት ጠይቀዋል። ፍቅርን፣ አንድነትን፣ መከባበርን ለኢትዮጵያ ሉዓላዊነት ተቆርቋሪነትን በጽናት ቆሞ ታግሎ ድል ማድረግን ከአድዋ ጀግኖች አባቶቻችን ትምህርት መውሰድ ይገባል። ስለሆነም የአሁኑ ትውልድ የአሁኑ ወጣት ለኢትዮጵያ ዲሞክራሲና ብልጽግና እውን መሆን ከሚታገሉ የለውጥ ኃይሎች ጎን ተሰልፎ የበኩሉን የዜግነትና ታሪካዊ አስተዋጽኦ እንዲያበረክት አደራ እያል። የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በበኩላቸው የአድዋ ድል የህብሪት መጨረሻው ውድቀት መሆኑን ያሳየ ክስተት እንደሆነ አብራርተዋል። ማንም ኃይል እስከ አፍንጫው ቢታጠቅ የሚዋጋው ስነ ልቦናና የማሸነፍ ልብ ነው። ጣሊያኖችም በኢትዮጵያ ላይ የነበራቸው በአጼ ምኒልክ ላይ የነበራቸው ግምገማ የተሳሳተ ነበር። እብሪት ነበር። ስለሆነም እብሪት ለድል አያበቃ። መሳሪያ እስከ አፍንጫ መታጠቅ ለድል አያበቃ። ልበ ሙሉዎች ስለነበር ነው ያሸነፍነው። ዛሬ በተከበረው 125ኛው የአድዋ መታሰቢያ ስነስርዓት ላይ የፈረስ ትርኢት፣ በዓሉን የሚዘክሩ የተለያዩ ድራማዎችና ሌሎችም ፕሮግራሞች ተካሂደዋል። ዓለም ነው መኮንን ለዶቼ ቬሌ ራዲዮ ባህር ዳር። የምትከታተሉት ከዶቼ ቬሌ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። የአድዋ ድል 125ኛ ዓመትን ምክንያት በማድረግ የኢትዮጵያ የሰላም ሚኒስቴር ያዘጋጀው ውይይትም ዛሬ ተጠናቋል። ሚኒስቴሩ ስልጡን ውይይት ለአዲስ የተስፋ ምዕራፍ ባለው ርዕስ ላይ በተደረገው ውይይት
ከተለያዩ የሀገሪቱ አካባቢዎች የተጋበዙ እንግዶች ተካፍለውበታል። የሰላም ሚኒስትር ሙፈሪያት ከማል ዛሬ ለጋዜጠኞች እንደነገሩት የአድዋ ድል ኢትዮጵያ ለነጻነትና ለፍትህ ፈላጊው ዓለም ካበረከተቻቸው ስጦታዎች አንዱ ነው። ባለፈው የካቲት 20 ጀመረውን ውይይት በንግግር የዘጉት ፕሬዚደንት ሳህለወርቅ ዘውዴ በበኩላቸው የዘመኑ ትውልድ ተበደልኩ ለሚለው እውቅና እንዲሰጥ ስተቱን እንዲቀበልና ላለመድገም እንዲወስን ጠይቀዋል። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ልኮልናል። የሰላም ሚኒስቴር በሀገራዊ መግባባት ዙሪያ ያካሄዳቸው የምክክር መድረኮች አካል ነው። ከ20 እስከ 23 የካቲት 2013 ዓ.ም ሲካሄድ የነበረ የምክክር መድረክ ዛሬ እኩለ ቀን ላይ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ይህን አስመልክተው ጋዜጣዊ መግለጫ ሰጥተው ነበር። የአድዋ ድል በዓል ሁላችንም እንደምናውቀው ብዙ በየጊዜው ተመንዝረው የማያልቁ ጥልቅ እና ረቂቅ የሆኑ ሚስጥሮች ያሉት ድል ነው። ከበዓልነት ባሻገርም የጽናት፣ የጥንካሬ፣ የአንድነት የኢትዮጵያውያን በሙሉ መለያ የሆነ የአፍሪካውያንና የመላው ጥቁር ህዝቦች መለያ የሆነ ደማቅ ታሪክ ነው። ኢትዮጵያ ለዓለም ነጻነት ፍትህ ፈላጊ ህዝቦች በሙሉ ካበረከተቻቸው ስጦታዎች አንዱ አድዋ ነው። የዚህ የጥንካሬና የድል ተምሳሌትነት መንስኤ፣ ልምዶች፣ እሳቤዎች አሁን ላለው ትውልድ ምን ትርጉም አላቸው የሚሉ ጉዳዮችን ለማየት ያመች ዘንድም ነው ይሄንን የስልጡን የምክክር መድረክ ለአዲስ የተስፋ ምዕራፍ በሚል መሪ ሐሳብ ብሔራዊ የምክክር መድረክ የተዘጋጀው። አስቸኳይ ያለውን የሰላም እቅድ ነው ያደፈው። ድርጅቱ አስቸኳይ መፍትሄ የሚያሻቸው ያላቸው ችግሮች ያየር ንብረት ቀውስ፣ የብዝሃ ህይወት መመናመን እንዲሁም ብክለት ናቸው። እነዚህ ርዕሶች በእርሳቸው የተሳሰሩ ያላቸውን ችግሮች ለመፍታት ደግሞ መፍትሄ ያለውን እቅድም ነድፏል። የለቱ ጤናና አካባቢ ዝግጅት ይህንን የሚቃኘው ሸዋ እየለገሰ እንደሚከተለው አጠናቅረዋለች። ጤናና አካባቢ። የሰው ልጅ ከተፈጥሮ የተነጠለ ሳይሆን የዚያው አካል ነው። ሆኖም የሰው ልጅ ከተፈጥሮ ጋር የገጠመው ጦርነት መኖሪያ ምድሩን እንዳልሆነ አድርጎ አሁን ያላማራጭ ባዶ እጁን እያስቀረው ነው ይላሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ። ጤና ይስጥልኝ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ሰዎች በተለያየ መንገድ ተፈጥሮን ያራቆቱ መሄዳቸው እየዋለ ሲያድር በየፈርጁ ዋጋ ያስከፈላቸው መሆኑን የሚያመለክቱ ክስተቶች እየታዩ ነው። የምድርን ጉዳት መረዳታቸውን የሚገልጹ ወገኖች የሰው ልጅ ከተፈጥሮ ጋር እርቅ ቢፈጥር እንደሚበጀው መምከር ጀምረዋል። የተባበሩት መንግስታት ድርጅት ለእርቁ ይሆናሉ ያላቸውን መጠቆሙን ከሰሞኑ የወጡ መረጃዎች ያመለክታሉ። ለጥቂት ደቂቃዎች መረጃዎቹን አብረን እንፈትሽ። To put it simply, the state ነገሩን ቀለል አድርጎ ለመግለጽ የፕላኔታችን ይዞታ ተበላሽቷል። ማሳያው ደግሞ ሰው በተፈጥሮ ላይ ጦርነት አውጇል። ይህ ደግሞ የራስን ህይወት በራስ እጅ እንደማጥፋት ነው። ተፈጥሮ ደግሞ ሁልጊዜም ያጸፋ ጥቃት አለው። ይህንንም እያደረገ በመሆኑ ድርጊቱ ወደፊት ባስፈሪ ሁኔታ ቀጥሏል ይላሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ። ስጋታቸው ያተኮረው ጥንቃቄ የተለየው የሰዎች የየለት እንቅስቃሴ በተፈጥሮ ላይ ያሳደረው ጫና ያስከተለውን መዘዝ ማመላከት ላይ ነው። ዋና ጸሐፊው ስጋታቸውን ያሰሙት የመንግስታቱ ድርጅት የአካባቢ ተፈጥሮ መርሃ ግብር የአየር ንብረት ቀውስ፣ የብዝሃ ህይወት መመናመንና ብክለት እርስ በርሳቸው የተሳሰሩ ችግሮች መሆናቸውን ያመላከተበት ዘገባ ባለፈው ሳምንት ይፋ በሆነበት አጋጣሚ ነው። ከተፈጥሮ ጋር ሰላምን መፍጠር የሚል ርዕስ የተሰጠው የመንግስታቱ ድርጅት ዘገባ የአየር ብክለት እየተባባሰ የአየር ንብረት ቀውስ አብሮ ሲያድግ መዘዙ የብዝሃ ህይወት መመናመንን አፋጥኖ አዳዲስ ወረርሽኞችን እንደሚጋብዝ ያመለክታል። መፍትሄዎቹም አንዳቸው ከሌላቸው ጋር የማይነጣጠሉ መሆናቸውን አመላካችነቱን ያትታል። ከዚህ ቀደም በድርጅቱ ይቀርቡ የነበሩ ዘገባዎች ችግሩን በተናጠል የሚያመላክቱ እንደነበር ነው የተገለጸው። ያ ደግሞ የየሀገራቱ መንግስታት ጉዳዩን ነጣጥለው እንዲመለከቱና
የሚሰጠው ትኩረትም እንዲሁ የተናጠል እንዲሆን መንገድ ከፍቷል ተብሏል። በኮቪድ-19 ወረርሽኝ ምክንያት በኢንተርኔት ግንኙነት በተካሄደው የተባበሩ መንግስታት ድርጅት የአካባቢ ተፈጥሮን የተመለከተ ጉባኤ ዋና ትኩረት የምንኖርባት መሬት ጤና መሆን እንዳለበት ያመለከቱት የመንግስታቱ ድርጅት ዋና ጸሐፊ ልዩነቱን በመቶኛ በማስላትም ለማሳየት ሞክረዋል። በእቅዶቻችንም ሆነ በፖሊሲያችን ማዕከላዊ ጉዳይ አድርገን መመልከት ያለብን የፕላኔታችንን ጤና መሆን አለበት። ኢኮኖሚው ግልጽ ነው። አብዛኛው አመታዊ ጥቅል ገቢያችን የሚገኘው ተፈጥሮ ላይ ተመርኩዞ ነው። ሆኖም የተፈጥሮ አቅማችን ባለፉት 2-10 አመታት ውስጥ ብቻ በ40% ወርዷል። በዋናነትም መንግስታትም ሆኑ ህብረተሰቡ መረዳት ያለበት የአካባቢ ተፈጥሮ ማህበራዊና ኢኮኖሚያዊ ፈተናዎች እርስ በርሳቸው የተያያዙ መሆናቸው እንደሆነ ያመለከቱት ጉተሬስ መፍትሄውን ለማግኘትም ሁሉንም አስተባብሮ መስራት እንደሚያስፈልግ አጽንኦት ሰጥተዋል። ይህን ለማከናወን ያግዛል የተባለውን አዲሱን ዘገባ ካዘጋጁት አንዷ የመንግስታቱ ድርጅት የአካባቢ ተፈጥሮ መርሃ ግብር ዋና ዳይሬክተር ኢንገር አንደርሰን በበኩላቸው ሁሉም ተባብሮ በያዝነው ጎርጎሮሳዊ አመት 2021 ከተፈጥሮ ጋር የሚደረገውን እርቅ መጀመር እንዳለበት አሳስበዋል። መሸነፍ አማራጭ አይደለም። የንግዱ ዘርፍ፣ ባለወረቶች እንዲሁም በሚኒስቴር መስሪያ ቤት ደረጃ የሚገኝ እያንዳንዱ ሰው 2021 ዓመተ ምህረት ከተፈጥሮ ጋር የምናደርገውን እርቅ የምንጀምርበት ለማድረግ ቆርጦ መነሳት አለበት። ሰዎች ከተፈጥሮ ጋር እርቅ መስርተው ያሰራርና አኗኗር ዘይቤያቸውን ከመለወጥ ሌላ አማራጭ እንደሌላቸው ያመለከቱት ደግሞ የ75ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝዳንት ቮልካን ቦዚክር ናቸው። መሰረታዊና ወሳኝ ምርጫዎችን ማድረግ ይኖርብናል። ወይ በያዝነው መንገድ በመቀጠል ከፕላኔታችን የምንፈልገውን ሁሉ ለማግኘት ጫና ማድረግ ወይም ምንም እንኳ አስቸጋሪነት ሊኖረው ቢችልም ባህሪያችንን አርመን በዙሪያችን ካለው ዓለም ጋር ሚዛን ለመጠበቅ ግንኙነታችንን ወደ ስምምነት መውሰድ። ይህ ሁሉ ስጋትና መንስኤው 168 ገጾች ባሉት ከተፈጥሮ ጋር ሰላምን መፍጠር በሚል ርዕስ በተዘጋጀው ዘገባ ለማሳየት መሞከሩን ያመለከቱት ከጸሐፊዎቹ አንዱ የሆኑት ሮበርት ዋትሰን ባጭሩ ሲገልጹት ልጆቻችንና የነሱ ልጆች የሚወርሷት ምድር የሚኖራት ጽንፍ የያዘ የአየር ጠባይ፣ ከፍታው የጨመረ ባህር፣ ቁጥራቸው የቀነሰ ተክሎችና እንስሳት፣ የምግብና ውሃ ዋስትና የሌለባት እንዲሁም ወረርሽኞች የሚበረክቱባት መሆኗን እንደሆነ ገልጸዋል። እሳቸው እንደሚሉትም ይህ ዘገባ ከጥቂት ዓመታት በፊት እንደ ግምት ይነገሩ የነበሩት ከተፈጥሮ ጋር የተያያዙ ስጋቶች አስቸኳይ መፍትሄን የሚሹ እውነታዎች መሆናቸውን ማሳየት የቻለ ነው። በጥናቱ የተሳተፉት ተመራማሪዎች እንደሚሉት የምድር ሙቀት በ3.5 ዲግሪ እየጨመረ ሄዷል። በየአመቱም በአየር ብክለት 9 ሚሊዮን የሚደርሱ ሰዎች እየሞቱ ነው። ምድር ላይ ካሉት 8 ሚሊዮን እጽዋት 1 ሚሊዮን የሚሆኑት ወደ መጥፋት መቃረባቸው እየታየ ነው። ከ3 ቢሊዮን የሚበልጠው የዓለም ህዝብ ለምነቱን ካጣ መሬት ጋር ይታገላል። በየአመቱም 400 ሚሊዮን ቶን የሚሆን ከባድ የብረት ዘሮች እንዲሁም መርዛማ ፍሳሾችና የኢንዱስትሪ ተረፈ ምርት ወደ መሬት የውሃ አካል ይፈሳል። ከ400 የሚበልጡ ምንም አይነት ኦክስጅን የሌለባቸው የውሃ አካላት የተፈጠሩ ሲሆን ወደ ባህርና ወንዞች የሚጣለው የፕላስቲክ ቆሻሻ ከፍተኛ ብክለት ፈጥሯል። ወደ 60% የሚሆነው የአሳ ክምችትም በከፍተኛ መጠን እየተጠመደ በመጥፋት ላይ ነው። ተፈጥሮ ላይ ያረፈው ይሄ ሁሉ ጫና ዞሮ ዞሮ ያጸፋ ዱላውን የሚሰነዝረው እኛ ላይ ነው ይላሉ ዘገባው ላይ በሳይንሳዊ አማካሪነት የተሳተፉት የስነ ተፈጥሮ ምሁሩ ቶማስ ላቭጆይ። የአሶሲየትድ ፕሬስ የሳይንስ ጉዳዮች ጸሐፊ የሆነው ሴዝ ኖረንስታይን በመንግስታቱ ድርጅት የአካባቢ ተፈጥሮ መርሃ ግብር አማካኝነት የቀረበው ዘገባ ችግሮቹን አግልቶ ከማሳየት ባሻገር ዋነኛ ዓላማው መፍትሄው ነው ይላል። ዘገባው የችግሩን ግዙፍነት ብቻ አይደለም የሚናገረው፣ ይልቁንም አንዳንድ በወጉ ትኩረት ሳይሰጡ ሊያልፉት ይችላሉና ዓለም አሁኑኑ አፋጣኝ በሆነ መንገድ አንዳች እርምጃ ይውሰድ የሚል ነው። ምክንያቱም በዓለም ኢኮኖሚ ላይ ለውጥ እንዲኖር ይጠይቃል። መንግስት ቀረጥ የሚወስደው ከየት ነው? የኢኮኖሚውን ውጤት እንዴት ነው የምናሰላው? ኃይልስ እንዴት ነው የምናመነጨው?
የሰዎች እንቅስቃሴ እንዴት ነው? አሳምና ሰግረው እንዴት ነው? እርሻችንስ? ምንስ ነው የምንመገበው? ዘገባው ይህ ሁሉ መለወጥ አለበት ይላል። ዓለም የተጋፈጠችውን የተፈጥሮ ቁጣ ለማረም እርስ በርሱ የተያያዘ የአካባቢ ተፈጥሮን ቀውስ በዘላቂነት ሊያስተካክል ይችላል የተባለው እቅድ የተባበሩት መንግስታት ድርጅት እስከ መጪው ጎርጎሮሳዊ ዓመት 2030 ድረስ ለማሳካት ካለመው ዘላቂነት ያላቸው የልማት ግቦች ጋር እንደሚገናኝ የተነገረው ባለፈው ሳምንት የቀረበው ዘገባ ችግሮቹን በመዘርዘር የጋራ እርምጃ እንዲወሰድ ሁሉንም ለማንቃት ያለመ መሆኑን የሚናገሩት የመንግስታቱ ድርጅት የአካባቢ ተፈጥሮ መርሃ ግብር ዋና ዳይሬክተር ኢንገር አንደርሰን በተናጠል የተሞከረው ውጤት አላስገኘም ነው የሚሉት። The piecemeal, if you like, ቁንጽል የሆነ አቀራረብ ልንለው እንችላለን። እዚህ ምዚያም ህብረተሰብና ኩባንያዎችን እንዲሁም ሀገራትን ያላሳተፈ ስራ ካሰብንበት ሊያደርሰን አይችልም። ከ1990 አንስቶ የምናመርተው ካፒታል በእጥፍ አድጓል። የተፈጥሮ ማለትም መሬቱ፣ አየሩ፣ ውሃው፣ አፈሩ ወዘተርፈ የምንለው ካፒታል ግን እሴቱ በ40% ቀንሷል። አንቶኒዮ ጉተረሽ በበኩላቸው ተፈጥሮን የምንመለከትበትን መንገድ መለወጥ ያለውን እውነተኛ ዋጋ እንድናስተውል ይረዳናል ነው ያሉት። ለፍጥረታት፣ ለልማት፣ ለጤና እንዲሁም ለደህንነታችን የምንሰጠው ዋጋ የተፈጥሮ ካፒታል መሆኑንም ያስገነዝባሉ። ይህን ግንዛቤም በፖሊሲዎች እቅዶችና በኢኮኖሚው ስርዓት ውስጥ እንዲታይ ማድረጉ ደግሞ ተፈጥሮ ከጉዳቷ እንድታገግም ስለሚረዳ በልዋጩ በጎ ጎኗን ልትሸልመን እንደምትችልም ተናግረዋል። ባለፉት 2-3 አመታት በመላው ዓለም የሚከሰተው የተፈጥሮ ቁጣ መጠኑና ፍጥነቱ ጨምሮ በመሄድ ላይ ነው። የመሬት መንቀጥቀጥ፣ ከባድ ዝናብና ጎርፍ፣ ከዚያም የመሬት መናድ፣ ከባድ ቅዝቃዜና በረዶ፣ ከፍተኛ ሙቀትና ድርቅ፣ ሰደድ እሳት፣ እሳተ ገሞራ እያልን የምንዘረዝረው የተፈጥሮ አደጋ በየዕለቱ ይሰማል። ለመፍትሄው ሰዎች ያኗኗር ልማዳቸውን ያስተካክሉ ነው የጥናቱ መልእክት። እንደታሰበው በየመንግስታቱ የሚኖረው ተቀባይነትና ተግባራዊነት እንዴት ይሆናል? በዚህ አመት የምናየው ነው የሚሆነው። ምን ወጣ ብሎ በሚገኘው አይልንቡርግ በተባለው ከተማ ውስጥ በሚገኝ ሆስፒታል አሁን ከፍተኛ ሐኪምና አማካሪ ናቸው። በሆስፒታሉ ለ26 አመታት በተለያዩ ደረጃዎች አገልግለዋል። ከዚያ በፊት ለስፔሻላይዜሽን በመጡበት በበርሊን ትምርታቸውን ተከታትለዋል። ወደ ጀርመን ከመምጣታቸው በፊት በጅጅጋ ሆስፒታል በኃላፊነት ሰርተዋል። እዚያ ሳሉ በኮሌራ ላይ ባካሄዱት ምርምር ተሸልመዋል። የማህፀን ሐኪም ዶክተር ደብሩ ጉባ አዲሴ የጎንደር የህክምና ሳይንስ ኮሌጅ ካስመረቃቸው የመጀመሪያዎቹ የህክምና ተማሪዎች አንዱ ናቸው። ጎንደር የመጀመሪያው የህክምና ትምህርት ሲጀመር የመጀመሪያ ገቢዎች ነን። 70ዎቹ አካባቢ ነን እኛ የመጀመሪያዎቹ ግራጁዌት ነን። እና ግራጁዌት ያን ጊዜም ደግሞ ይሄ ትምህርት ሲጀመር ከጀርመን ላይፕሲሽ ወይ ደግሞ ያን ጊዜ ካርል ማርክስ ዩኒቨርሲቲ ከሚባል ጋር እነሱ በረዱት እና አብሮ በሆኑ በፕሮፌሰሮቹ ነው የተባር ነው። ከተመረኩኝ በኋላ ጅጅጋ ተመደኩኝ። ጅጅጋ 3 አመት የሜዲካል ዳይሬክተር ነኝ የሰራኝ። ጅጅጋ የሰራው ጊዜ አንዱ በህይወቴ ውስጥ በወጣትነት ጊዜ ምን መስራት ይቻላል የሚለውን ነገር የተማርኩበት ቦታ ነው። ያኔ እዛ ሆስፒታሉን ደረጃውን ለማሻሻል ሙከራ አደረኩኝ። ሪሰርች ሰርቼ እንዳውም የመጀመሪያው በኢትዮጵያ በህክምና ሪሰርች ወጣት ሐኪም ተብዬ ሁሉ ወርቅ ሜዳሊያ ተሸልም ያለኝ። ያን ጊዜ ይህንን ያደረጉት ፕሮፌሰር እደ ማርያም የሚባሉ የታወቁ እንዳውም በጣም ለወጣቱ ሰው የሚጥሩ ሐኪም ነበሩና ሄዳችሁ ሪሰርች ስሩ እና ለስቲ ለወጣት ሐኪም ሪሰርች ይሰራ ብለው ይህንን ሽልማት ሰጡኝ። ያን ጊዜ የእኔም ደግሞ እንደው ድፍረቱም ነበረኝ። ጊዜው ከፋ ያለ ነው። ኮሌራ ላይ ነው የጻፍኩት። እኔ ኮሌራ ብዬ ጻፍኩት። በኋላ እሳቸው ነገርቧቸው አገር ሁሉ ኮሌራ ይወጣል፣ አንተ እንዴት ደፍረ እንዲህ አይነት ሪሰርች ሰራ በላ፣ አንተ ነው ሽልማቱ የሚገባ ብለው ሽልማት ሰጡኝ። የተወለዱት ጭሮ አሰበ ተፈሪ አርበረከቴ በተባለች የገጠር ከተማ ነው። የ5-6 አመት ልጅ ሳሉ አባታቸው በአደጋ
ከዚህ ዓለም በድንገት በሞት ሲለዩ ባህር ዳር ይሰሩ የነበሩት አጎታቸው አቶ ፍስሐ ሲሳይ የእህታቸውን ሸክም ለማቅለል የደብሩን እናትና ደብሩን ጨምሮ ሁለት ልጆቻቸውን ወስደው ማስተማር ጀመሩ። አጎታቸው ወደ አዲስ አበባ ሲዛወሩ በአዲስ አበባ የመጀመሪያ ደረጃ ትምህርታቸውን የቀጠሉት ደብሩ አጎታቸው ለትምህርት ከኢትዮጵያ ውጪ ሲሄዱ ደግሞ እናታቸው ጭሮ ተመልሰው ነበርና እስከ 10ኛ ክፍል ጭሮ ተማሩ። አጎታቸው ወደ ኢትዮጵያ ሲመለሱ ደግሞ 11ኛ እና 12ኛ ክፍልን በአዲስ አበባ ሽመልስ ሀብቴ አጠቃላይ ሁለተኛ ደረጃ ትምህርት ቤት ካጠናቀቁ በኋላ ነበር ጥሩ ውጤት አምጥተው ጎንደር ህክምና ለማጥናት የበቁት። ተመረቀው ጅጅጋ 3 አመት እንደሰሩ የትምርት ድላግኝተው የዛሬ 32 አመት በርሊን ጀርመን መጡ። የማህፀን ህክምና ከፍተኛ ትምርት ያጠኑ ትዳር መስርተው ኑሯቸውን ጀርመን አደረጉ። ዶክተር ደብሩ እንደሚሉት የሐረር ልጅ በመሆናቸው ከጀርመን ህብረተሰብ ጋር ለመዋሃድ ብዙ ጊዜ ማለወሰደባቸው። እንደመጣሁኝ ብዙ ጊዜ እኔ ህብረተሰቡን ለመቀላቀል ብዙም አልቆየሁም። ከዛ በኋላ አንድ ሁለት አመት እንደቆየሁኝ በጀርመናዊት ሚስት አገባሁ። ልጅ ወለድኩኝ። ከሶስት አመት በኋላ ያው ራሴንም ደግሞ አንድ ቦታ ስሆን ቶሎ ብዬ ራሴንም እንደው ማደረጃጀቱን ጀመርኩ እንጂ በአድነቱ ሳይሰማኝ የዕለት ዕለትና የመንፈሴን የመኖር ነገር ነው የጀመርኩት። ስለዚህ በዛ ፍጥነት ነው ህብረተሰቡን ቶሎ ብዬ ነው የለመድኩት። ያው ልጆቹ አሁን አንደኛው የባዮሎጂ ሳይንቲስት ነው፣ ሌላው የህክምና ባለሙያ ሆኖ አሁን ጀምሯል ስራውን። ስንት ናቸው ማለት ነው ልጆቹ? 3 ጨረሻዋ ሴት ነች። እሷ ደግሞ አሁን አሜሪካን ነው ያለችው፣ አሜሪካን ሀገር። እሷን ደግሞ ክሲ ሜዲካል ስኩል ተማሪ፣ እኔ ሜዲካል ስኩል አልማርም ሙዚቃ ነው መማር የምፈልገው ብላ አሁን አሜሪካን ሀገር በሙዚቃ የሙዚቃ ትምህርቷን ቺካጎ እየተማረች ነው። ዶክተር ደብሩ በስራ ባልደረቦቻቸው ዘንድ ተወዳጅና ተናፋቂ መሆናቸውን ነው የሚናገሩት። በጀርመን ቆይታቸው ራስን ለማሳደግ በሚደረግ ጥረት በተለይ ብዙ አመታት እንግሊዘኛ ተምሮ ለመጣ እንደርሳቸው ላለ ሰው ቋንቋ ፈታኝ እንደነበረ ተናግረዋል። የዚህ የማህፀናችን ስፔሻላይዜሽን ከጨረስኩ በኋላ አሁን ያለሁበት ሆስፒታል እንግዲህ ወደ 26 አመቴ ነው። በጣም ረጅም ጊዜ ነው። እና አንድ ቦታ ነው የምሰራው። ከሰውም ጋራ ያለኝ እንትን መግባባት ያኑ ነው ያለው። ልክ ያው ቤተሰብ ነው ማለት ነው። ቤተሰቦች እንዳው ሆስፒታሉ ራሱ እኔን የት ነው ያለው ብለው ነው የሚጠይቁት። በጣም ይግባባሉ ማለት ነው። አዎ አዎ። በስራውም ይከበራሉ። እንዴት ነው የስራ ባልደረቦቹ የሚሰጡት አክብሮት? መንገዱ ቀላል አይደለም። አንድ ህብረተሰቡ ስትገቢ ወይ አንድ ህብረተሰቡ ስትገቢ ቀላል አይደለም። ሎንዶው በቀን በቀን የተረጥንትን ያለ ነገር አይደለም። ግን ቻሌንጁ ራሱ ወይ ደግሞ ያ ያለ መቀለሉ እና ነገሮችን ሶሉሽን ከመፈለጉ እንደና አንድ መፍትሄ መፈለጉ ከቋንቋው ጀምሮ እስከ ከባህሉ ጀምሮ ከካልቸሩ ጀምሮ ከሃይማኖቱ ጀምሮ ከጠቅላላ ከዛ ጋር የመዋሃድ እንትኑ እንደዚህ ቀላል አይደለም። እና ሰዎችም ደግሞ ከሰዎቹ ጋር የምትግባቢበት ሁኔታ ከጊዜ ወደ ጊዜ ራሱ እየጨመረና የሰዎቹን ጸባይ ያወቅሽ በበጣሽ ቁጥር አብሮ የመኖሩ ነገር ብዙም ከባድ አይሆንም። እንግዲህ ትልቁ ችግር ምንድነው? ቋንቋ ላይ ትንሽ ይይዝሻል። በምትፈልጊው ፍጥነት ሁሉን ነገር ማድረግ አትችይም፣ ምክንያቱም ቋንቋ አዲስ ቋንቋ ነው እና እሱ ላይ ትንሽ ይይዝሽ እንደሆነ ነው እንጂ ሙያው ላይም ሆነ ከሰዎቹ ጋር ያለሽም አካሄድና አቀራረብ ያው ሰው በሰውነቴ ነው። ከተቀበለ ተቀበለ፣ ካልተቀበለ ደግሞ ተው ነው። ምንም እንትን የለውም። በስራው ዓለም እንደ ውጭ ዜጋ ሌሎች ተግዳሮቶችም መኖራቸው አይቀርም። በዶክተር ደብሩ መርህ ግን ደካማ ጎንን አሸንፎ ራስን ከሌላው ጋር ማስተካከል ቢቻል ማስበለጥ በተለይ ለውጭ ዜጎች ለችግር የሚዳርጉ ቀዳዳዎችን መድፈኛ ዘዴ ነው። ማግለሉ ዘረኝነቱ ወይ ደግሞ የከፋ ሆኖ ይሄ ነገር አበሳጭቶኝ እንዴት እንደዚህ ይሆናል ብየምርበት እንትን ላይ አልደረስኩም። ግን በአጠቃላይ ይሄን አይነት ሁኔታዎች የምታየው ምንድን ነው? በጣም ጠንክረሽባቸው ካልሄድሽ ደካማነትሽን ካወጡ ያ ደካማ ጎንሽ ሁልጊዜ እንትን ያደርግሻል፣ ያዳክምሻል። እና ለዛ የደካማ ጎንሽን ያንን ለማንትን ለማስቆም ያለሽን ጥንካሬ ማሳየት አለብሽ። እና ያለው ምርጫ በእውቀት እስካሸነፍሻቸው ድረስ እና ትክክለኛ መስመር እስከያዘ ድረስ የከፋ ችግር አይገጥም ነው። ግን በአጠቃላይ በሚታይበት ጊዜ እንደዚህ አይነት ሁኔታዎች ይኖራሉ። ስፔሻላይዝ ካደረጉ በኋላ ወደ ላይፕሲሽ መጡ።
ላይፕሲሽ ከምን ተነስተው ምን ደረሱ? 26 አመት ረጅም ጊዜ ነው እንግዲህ አህፀን ህክምና ነው ስፔሻላይዝ ያደረጉት። እንዴት ጀመሩ? አሁንስ ምን ላይ ነው ያሉት? አሁን በዚህ ሆስፒታል ውስጥ የኮንሰልታንት ነኝ። ከላይፕሲሽ ወደ 20 ኪሎ ሜትር ርቃ ብሎ አይልንቡርግ የሚባል ከተማ ነው እና እዛ ውስጥ የዛይ ዲፓርትመንቱ ኮንሰልታንት ነኝ። ከበላይ አንድ አሊፍ አላፊ ሐኪም አለ፣ እኔ ደግሞ ሁለተኛው ኮንሰልታንት ሐኪም ነኝ። እና ይሄ እንግዲህ ከወደ 20 አመት ያህል በዛ በኮንሰልታንት ስራ ላይ ነው የምሰራ። ዶክተር ደብሩ ከዛሬ 10 አመት ወዲህ በዘረጉት ድልድይ እውቀታቸውን ወደ ሀገራቸው ያሻገሩ ነው። የማህፀን ሐኪም ከሆኑት ጀርመናዊት ባለቤታቸው ጋር በጀመሩት ፕሮጀክት በኢትዮጵያ የተለያዩ ከተሞች በሚገኙ ሆስፒታሎች የሚሰሩ የማህፀን ሐኪሞች ጀርመን መጥተው በዘርፉ ከፍተኛ ባለሙያ መሆን የሚያስችላቸውን ትምህርት እንዲቀስሙ አድርገዋል። ባለፉት 10 አመታት 120 ሐኪሞች የዚህ ዕድል ተጠቃሚ ሆነዋል። ፕሮጀክታቸው የጀርመን የማህፀን ሐኪሞች ማህበርንና የነጻ ትምህርት ዕድል የሚሰጠውን የጀርመን የአካዳሚ ትምህርት ልውውጥ አገልግሎት በምህፃሩ ዳድ ድጋፍ አለው። አሁን ወደ 60 አመት ሆነኛል። በጣም ነው ደስተኛ ሆንኩት። ልጆቹ ወጣቶቹ ልጆች እነዚህ ጀማሪ የሆኑትን እዚህ ጀርመን እያመጣን 2-3 ሳምንት ያህል እንዲያውት ሴታፑን እኛ ደግሞ እዛ የሄድን ሴታፖችን መስራት ጀመርን። ከዛ ከጅማ እየሰራው ሳይው አስተሳሰቡ በእኛ አቅም በሁለት አኪም አቅም መስራታችን ገዘቡን እንትን ያ ማለት የጀርመን ኤክስቼንጅ ፕሮግራም አለ እዚህ ዲአዲ የሚሉት እነሱን ነገርኳት። ፕሮግራሙ ቀጥ አቀረብኩላቸው ከባለቤቴ ጋራ። ይሄ ነው መሆን ያለበት፣ እንደዚህ ነው፣ እንደዚህ እንደዚህ ነው ብለን ስነግራቸው ለዛ በጀት ተፈቀደ። መጀመሪያ በጅማ በዛ በጀት ምክንያት ያው ልጆቹን እያመጣን እኛም እዛ እየሄድን ማስተማር ቀጠልንበት። በኋላ ጎንደር ደግሞ ወዲያው ሄድኩኝ። ጎንደር ስፔሻላይዜሽን እንደዚሁ ጀመርን። ከዛ ደግሞ ባህር ዳርም የለም ስፔሻላይዜሽን። እንዴት እንደዚህ ሆናል? እናት እንዴት እኛ ልጆቿ ያለን ስፔሻላይዜሽን ክራፕ ሐኪሙ ሜዲካል